ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የመከላከያ ሚኒስትር ዶክተር አብርሃም በላይ እንዲሁም የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላም የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ለውጥና የስራ ሂደትን ተመልክቷል። ኢትዮጵያም በግብርናው ዘርፍ የነበራት ትጋትና የተገኙ ስኬቶች ሌሎች ዘርፎችን እጅጉን ስለማነቃቃቱ የገለጹ ጠቅላይ ሚኒስትሩም የኢንዱስትሪና አምራች ዘርፍ ከዚሁ የግብርና ዘርፍ ልህቀት እኩል መራመድ የሚችል አቅም እንዲኖረው ሀገራዊ መርታዎች ተጠናክረው መቀጠላቸውን አንስተዋል። ለዚህም የኢንዱስትሪ ዘርፍ ማንሰራራት የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽንን አንዱ ማሳያ አድርጉታል። ጠቅላይ ሚኒስትሩም ከዓመታት በፊት ውስን አቅም የተቀዛቀዘ እንቅስቃሴ የነበረው የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን በተደረገለት የመዋቅርና የአደረጃጀት ለውጥ አሁን ላይ አበረታች ብቻ ሳይሆን አስደናቂ ለውጥ አሳይቷል ምን ያሉት፣ የዛሬ 3 ዓመት ገደማ እዚህ አካባቢ መጥተን የነበረውን በጣም ውስን አቅም ካየን በኋላ የስትራክቸር ለውጥ፣ የአመራር ለውጥ፣ የአሰራር ለውጥ እንዲደረግ አድርገን ነበር። አሁን ከጥቂት ዓመታት በኋላ ተመልሰን ስንመጣ ያየነው ግን በፍጹም የምንገምተው ያሰብነው አይደለም። መከላከያ የዛሬ 5፣ 10፣ 15 ዓመት የተበላሹ ከባድ መሳሪያዎች መጠገን ማሻሻል ብቻ ሳይሆን 40-50 ዓመት ወደ ኋላ ተመልሶ በኢትዮጵያውያን አንጡራ ሀብት የተገዙ ግን በየቦታው የወደቁ በርካታ ብረት ለበስ ተሽከርካሪዎች፣ ታንኮች፣ መድፎች፣ ሮኬቶች እንዳያችሁት በሪቨርስ ኢንጂነሪንግ ለማመን በሚከብድ ደረጃ ከፍተኛ አቅም ገንብተዋል። ይሄ ለኢትዮጵያም ለአፍሪካም ተስፋ ሰጪ ነገር ነው። ሀገር የመከላከያ ሰራዊት ትጥቆችን በመግዛት የሚታወቅ ታሪኳን ወደ ማሻሻልና አምርታ ራሷን ወደ ማስታጠቅ ለመሸጋገር ወሳኝ ምዕራፍ ላይ ትገኛለች ያሉ ጠቅላይ ሚኒስትሩም ይህንን በተገቢው ሂደት በመተግበር ረገድ ኮርፖሬሽኑ አመርቂም እንቅስቃሴም እያከናወነ ይገኛልም ብለዋል። እስካሁን የምንታወቀው በመግዛት ነው። ከመግዛት ወጥተን አሻሽለን ሞዲፋይ አድርገን የተኩስ አቅም ከፍ አድርገን ሞቢሊቲን ጨምረን ማምረት እና አሃዱ ማስታጠቅ መቻል በጣም በጣም እጅግ አስደማሚ ውጤት ነው። በእውነቱ ተስፋ ነበረኝ፣ ግን በዚህ ደረጃ ይሻሻላል የሚል ግምት አልነበረኝም። ዛሬ ያየሁት ነገር ከጥቂት ዓመታት በኋላ ኢትዮጵያ በብረት ለበስ ተሽከርካሪዎች፣ ታንኮች፣ መድፎች፣ ሮኬቶች አመርቂ ውጤት ወደ ማምጣት እንደምትሸጋገር እጅግ እጅግ ተስፋ የሚሰጥ ስራ ይቻለሁ። ያው የመከላከያ ባህሪ ሁሉ ነገር በግዢ አያዋጣም። በራስ አቅም ማምረት፣ በራስ አቅም ማሻሻል፣ በራስ አቅም አንዱን ከአንዱ እያዳቀሉ የተሻለ ውጤት የሚያመጣ መሳሪያ ማምረት ይፈልጋል። ፍላጎታችን ይሄ ነበር። ይህንም በተገቢው መንገድ መተግበር መከወን ችለዋል። የሀገርን ህልውና ማረጋገጥ ጠንካራ የሀገር መከላከያ ሰራዊት በመገንባት ሂደት ውስጥ ያደገ የሜካናይዝድ አቅምና ጉልበት አስፈላጊ ስለመሆኑ የሚጠቅሱት ጠቅላይ ሚኒስትሩም በዚህ ረገድ የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን በሁሉም ዘርፍ የጎለበት ሀገር ለመፍጠር የሚደረገውን ጥረት እያገዘ ይገኛልም ብለዋል። በሜካናይዝድ አቅም፣ በአየር ኃይል አቅም እየሆነ ያለው ለማመን ይከብዳል። በኢትዮጵያ አየር ኃይል ታሪክ በማታ በሮ የመዋጋት አቅም አልነበረውም። አሁን በቀንም በማታም የመዋጋት አቅም መገንባታቸው፣ በማታ መብረራቸው ብቻ ደግሞ ሳይሆን ሌዘር ጋይድድ መሆናቸው፣ በጣም ሞደርን ታርጌት ሚስ የማያደርጉ ጥይት የማያባክኑ እየሆኑ መፈጠራቸው፣ በጥቅሉ በጥገና በምርምር በልማት እየፈጠርን ያለናቸው አቅሞች ኢትዮጵያ እንደ ወደምንላት የበለጸገች ሀገር በምታርግበት ወቅት በሁሉም ዘርፍ የሚነሳ በእርሻውም የሚነሳ በቴክኖሎጂውም የሚነሳ በኢንዱስትሪውም የሚነሳ በራስ አቅም የመመራመርና የማምረት አቅሙም በዚያው ልክ የሚነሳና የሚታይ እንደሆነ አመላካች ነው። እያደጉ ያሉ አቅሞችን ብልጽግናን ሀገራዊ ምርታን ከማረጋገጥ በተጨማሪ አህጉራዊ ተስፋና ምሳሌ እየሆኑ ይገኛሉ ያሉት ጠቅላይ ሚኒስትር ዶክተር አብይ ሀገራዊ የልማት ትጋቶችን ሀገርን ከመጠበቅና ሕግን ከማስከበር ተልዕኮ ጋር በማቀናጀት ለዜጎቿ የምታኮራ ለዓለም ምሳሌ የሆነች ሀገርን የመፍጠር ጥረትም ተጠናክሮም ይቀጥላልም ብለዋል። ይህን የጀመርነውን የዓለም እውቀት የመጋራት የዓለም ሀብት የመጋራት እና የዓለም ሀብትና እውቀትን አስተሳስሮ
ለሀገር በሚጠቅም መንገድ የመቀየር ሁኔታ አጠናክረን እንቀጥላለን። በጥቂት አመታት ውስጥ በከባድ መሳሪያና በአየር ኃይል ከሀገራችን ያለፈ ሌሎች የሚተርፍ ስራ እንሰራለን። ጠንካራ መከላከያ፣ ጠንካራ የደህንነት ተቋማት ካሉን እኛ ውስጥ ለውስጥ ላለን ሽኩቻ ብቻ ሳይሆን ሌሎች እንዳያስቡ ካሰቡም ደግሞ እንደ አባቶቻችን ሀገራችን ለማስቀጠል የሚያስችል አቅም ስለሆነ በአንድ በኩል ሎው ኢንፎርስመንት እናጠናክራለን፣ በሌላ በኩል ልማት እናጠናክራለን። ልማቱም ብዝሃ ዘርፍ ነው። ሎው ኢንፎርስመንት የምንገነባው አቅምም ብዝሃ ዘርፍ ነው። ይህን በማስተናሰል የጸናች የበለጸገች ለብዙዎች የምታጓጓ ለዜጎቿ ደግሞ የኩራት ምንጭ የሆነች ኢትዮጵያን ለልጆቻችን እናስረክባለን። በዚሁ መንፈስ ነው እየሰራን ያለ ነው። ጠቅላይ ሚኒስትሩ በጥቂት ዓመታት የአደረጃጀት ለውጥ አመርቂ እድገትና መሻሻል ላሳየው የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ድርሻ ላላቸው አመራሮችና ሰራተኞችም ምስጋና አቅርበዋል።